ሰላም ጤና ይስጥልን ውድ የእናንተ ሾው ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ጀላሽ የመጣሁት ምንድነው በቲክቶክን እንዴት ነው በኮምፒውተራችን መጠቀም እንችላለን ወይም ደግሞ how to use TikTok app in computer or PC laptop እንዴት ነው መጠቀም የምንችለው የሚለውን ጀላሽ መጥቻለሁ አሳያችኋለሁ። አሁን እዚህ ጋር ልክ እንደ ስልክ እየተጠቀምኩ ማለት የምንችለው አንዴ ስክሮል እያደረጋችሁ እንዴት ነው መጠቀም የሚለውን አሳያችኋለሁ። በጥሞ መተከታተሉ ያው ክሮም ላይ ትገቡና ቀጥታ ምን ታደርጋላችሁ? ክሮም ውስጥ እንደገባችሁ ምን ታደርጋላችሁ? ሁለት ስቴፕ ነው ማሳያችሁ። አንደኛው ስለዚህ እዚህ ጋር ምን ታደርጋላችሁ? tiktok.com ብላችሁ ቀጥታ ይመጣላችኋል። ኢንተር ትሉታላችሁ። .com ብላችሁ ኢንተር ስትሉት ቀጥታ ልክ እንደዚህ ይመጣላችኋል። እዚህ ጋር ሜል ገብተሽ ሎጋውት ይልውጣ። ከዛ እንዴት ሎጋውት ማድረግ እንደምትችሉ ላሳያችሁ ብዬ ነው። ስለዚህ ልክ እንደዚህ ሆነ ነው ይመጣላችሁ። ይሄን ቀጥታ ይመጣላችኋል። ምን ታደርጋላችሁ? ይሄንን ልክ እንደዚህ ሲከፍትላችሁ የራሳችሁን አካውንት ታስገባላችሁ ማለት ነው። ስለዚህ ይሄንን ለማድረግ እንዴት ነው? ሁለት ሜተድ አለ። እዚህ ጋር ሎጊን ይላል፣ እዚህ ጋርም ሎጊን ይላል። ስለዚህ ይሄንን ሎጊን ልክ አንደኛ በኪውአር ኮድ በመጠቀም፣ ሁለተኛ ፎን ወይም ደግሞ ኢሜይላችን ወይም ዩዘር ኔማችን በመጠቀም፣ ሶስተኛ በፌስቡክ፣ አራተኛ ጉግል፣ አምስተኛ በትዊተር፣ ስድስተኛ በአፕል፣ ሰባተኛ ደግሞ በኢንስታግራም በመጠቀም ምን ማድረግ እንችላለን ማለት ነው? አድ ማድረግ እንችላለን ወይም ሎጊን ማድረግ እንችላለን ማለት ነው። ቀጥታ ከዚህ በኋላ እኔ በሁለተኛው ስቴፕ ቀጥታ በጂሜል አካውንት መግባት ይችላል ማለት ነው። ስለዚህ እዚህ ጋር በስልካችሁ ከፈለጋችሁ እዚህ ጋር ስልካችሁን ታስገባላችሁ። ከዛ ሴንድ ኮድ ትሉታላችሁ። ከዛ እዚህ ጋር ምን ያደርግላችኋል? አራት ዲጂት ያለውን ቁጥሮች በስልካችሁ ይልክላችኋል ማለት ነው። እዚህ ጋር ስልካችሁን ካስገባችሁ በኋላ ከዛ ለምሳሌ እዚህ ጋር ነው ማለትም ይቀጣ ስትሉት ቀጥታ እዚህ ጋር ምን ያደርግላችኋል? ሴንድ ኮድ ይመጣል። ይሄንን ሴንድ ኮድ ትሉታላችሁ ማለት ነው። እኔም የፈለጉት በምንድነው በጂሜል አካውንቴ ነው መግባት የፈለኩት። ስለዚህ አሁን እዚህ ጋር እኔ ጂሜል አካውንቴን እዚህ ጋር አስገባሁኝ። ከዛ ፓስዋርዴን ቀጥታ አስገባሁኝ ማለት ነው። ካስገባሁ በኋላ ምን አደርጋለሁ? ሎጊን እለዋለሁ ማለት ነው። ሎጊን እላለሁ ማለት ነው። ሎጊን ስለው ቀጥታ ምን ያደርግልኛል? ቬሪፋይ ቱ ኮንቲኒው ይልና ከዛ በኋላ እዚች ጋር ምንድናት እቺኛን ድረግ ታደርጓታላችሁ። እናንተ የተለያየ ይመጣላችሁ ይችላል። ድረግ ታደርጉና ቬሪፋይ ኮምፕሊት ይላችኋል ማለት ነው። ስለዚህ ከዚህ በኋላ ምን ይሆናል? ቱ ስቴፕ ቬሪፊኬሽን ይልና ኢንተር ፎር ዲጂትስ ይላችኋል። ስለዚህ በስልካችሁ ማለት ነው በስልካችሁ 4 ዲጂት ያለው ቁጥር ይላክላችኋል ማለት ነው። ስለዚህ አሁን ይሄን ተላከልኝ ማለት ነው። ይሄንን ቀጥታ ምን አደርጋለሁ? አስገባለሁ ማለት ነው። ስለዚህ ይሄን አስገባው ኔክስት ለዋለሁ ማለት ነው። እናንተ ይሄ አይደለም የራሴ ስለሆነ ቀጥታ ከዛ እዚህ ጋር ሆነም ልክ እንደዚህ ድረግ ታደርጉና ታስቀምጡታላችሁ። ቬሪፊኬሽን ኮምፕሊት ይላል። እዚህ ጋር ሎጊን ሰክሰስፉል ይላችኋል ማለት ነው። ሎጊን ሰክሰስፉል አለኝ ማለት ነው። ስለዚህ በራሴ አካውንት ገባሁ ማለት ነው። ይሁንነት እዚህ ጋር ይሄን ላጥፋውና እዚህ ጋር ምንድነው ያለ የራሴ ፕሮፋይል ቀጥታ ይመጣልኛል ማለት ነው። ስለዚህ አሁን ፕሮፋይሌ ላይ ቀጥታ ልክ እንደዚህ ሆኖ ይመጣልኛል የራሴ አካውንት ማለት ነው። ይሄንን ምን አደርጋለሁ? ይሄንን እዚህ ጋር ላይቭ መግባት ከፈለኩኝ እዚህ ጋር ላይቭ ላለው ማለት ነው። ይሄንን ላይቭ ቀጥታ
ያሉትን በሙሉ ማለት ነው ያሳየኛል ማለት ነው። ላይቭ ያሉትን በሙሉ አሁን ለምሳሌ እዚህ ጋር ሁላችሁም አመሰግናለሁ። ሁላችሁም የተጠቀማችሁበት ነው ማለት ነው። ጋይስ ሁላችሁም አመሰግናለሁ። መጠቀም እችላለሁ ማለት ነው። ልጄ እዚህ 943 ገብቷል። ፕሊስ እስቲ ሁላችሁም ፎሎ አድርጉልኝ ፕሊስ። ላይቭ እዚህ ጋር ቀጥታ ሙሉ ለሙሉ ያሳየኛል ማለት ነው። የምፈልጋቸውን ፎሎ ያደረኳቸውን በሙሉ እዚህ ጋር ማየት እችላለሁ። የምፈልገው ማዳመጥ እችላለሁ ማለት ነው። ስለዚህ ይሄን እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር አፕሎድ ፋይላችሁን ወይም ቪዲዮአችሁ ማለት ነው። ቪዲዮአችሁን አፕሎድ ለማድረግ ቀጥታ እዚህ ጋር አፕሎድ ይላችኋል ማለት ነው። አፕሎድ ቪዲዮ ሲል ቀጥታ ይወስዳችኋል for the next step እዚህ ጋር ምን ያደርጋል ታይትላችሁን እንድታስቀምጡ ያደርጋል። ስለዚህ እናንተ የምትፈልጉትን ርዕስ ትሰጣላችሁ። የራሳችሁን ቪዲዮ ቀጥታ ሃሽታግ መጠቀም ከፈለጋችሁ እዚች ጋር ምን ታደርጋላችሁ? ሃሽታግ ትሉና ሃሽታግ ብላችሁ ከናንተ ጋር ለምሳሌ ዩቲዩብ ከሆነ ዩቲዩብ ብዬ ቀጥታ ስጽፍ በጣም ብዙ ቪው ያላቸውን ያመጣልኛል። እናንተ የምትፈልጉትን ሃይስት ቪው ያለውን ቀጥታ ትመርጣላችሁ። ለምሳሌ 111 ቢሊዮን ማለት ነው 111 ቢሊዮን ያለውን ይሄንን መጠቀም እንችላለን ማለት ነው። ምክንያቱም ይሄ ለምንድን ነው የሚጠቅመን? ብዙ ሰዎች የኛ ቪዲዮን እንዲያዩት ማለት ነው፣ ሪኮመንድ እንዲደረግ ነው። ስለዚህ ይሄንን ካደረኩ በኋላ እዚህ ጋር ቪዲዮን አመጣለሁ ማለት ነው። ቪዲዮን ቀጥታ ለምሳሌ እኔ እዚህ ጋር ሴሌክት አደረኩና ይሄንን ኦኬ አልኩትኝ። ስለዚህ እስከ 5 ሚኒት ባለው ምን ማድረግ ይችላል? አፕሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ይሄንን ሴሌክት ይሄንን ጫንኩ ማለት ነው። ስለዚህ አሁን ይሄንን ምን አደርጋለሁ ማለት ነው። ይሄ ሲጨርስ ፖስት አደርጋለሁ እዚህ ጋር ማለት ነው። እዚህ ጋር እኔ ስለማልፈልገው ይሄን ካንስል ብዬ እወጣለሁ ማለት ነው። አሪ ሹር yes ስለዋለሁ ማለት ነው። ስለዚህ ይሄንን እንደዚህ ካደረኩ በኋላ ይሄንን ካሳያችሁ በኋላ እዚህ ጋር ይሄንን እንደዚህ መጠቀም ትችላላችሁ ማለት ነው። ስለዚህ for the next step step 2 ደግሞ ምንድነው? ቀጥታ ከዚህ ለምሳሌ ልውጣ ሙሉ ለሙሉ ይሄን ዘግቼ ልውጣና ሁለተኛው ስቴፕ ደግሞ ልክ እንደዚህ የክሮም ብራውዘራችሁ ሲከፈት ቀጥታ እዚህ ጋር 3 ዶት ያለውን ቀጥታ ክሊክ ታደርጉና ሞር ቱልስ የሚለው ጋር ትሄዳላችሁ። ሞር ቱልስ ከሄዳችሁ በኋላ ቀጥታ እዚህ ጋር 3 ሰረዝ ያለበት ጋር ትሄዱና ኦፕን ዌብ ስቶር የሚለው ጋር ትነኩታላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ምን እናደርጋለን ማለት ነው? አድ እናደርጋለን ማለት ነው። ቲክቶክ ብላችሁ ቲክቶክ ፎር ዴስክቶፕ ብዬ ይሄንን ሰርች አድርጌ ልክ እንደዚህ ይመጣልኛል ማለት ነው። ይሄንን ሲመጣልኝ ቀጥታ ምን አደርጋለሁ? ክሊክ አደርጋለሁ። ክሊክ በማድረግበት ታይም ቀጥታ ምን ይለኛል? አድ ቱ ክሮም ይለኛል። ስለዚህ ወደ ክሮም ምንድን ማደርጋለሁ ማለት ነው? አድ አደርጋለሁ ማለት ነው። ይሄንን አድ ክሮም አድርገኝ። ስለዚህ አድ ቱ ኤክስቴንሽን አልኩኝ። ስለዚህ እዚህ ጋር አፕሎድ አደረገልኝ። ቀጥታ ቲክቶክ ፎር ዴስክቶፕ ኤንድ ዳውንሎደር ሃዝ ቢን አድድ ቱ ክሮም ማለት ነው። ስለዚህ አድ ተደርጎልኛል ማለት ነው። ይሄንን እዚህ ጋር ፒን ለማድረግ ይችኛዋን ተነኩና ቀጥታ ፒን አደርገዋለሁ። ከዛ ይችን ስነካት ቀጥታ የራስ ቪዲዮዎች በሙሉ ይወጡልኛል። እንደዚህ ስክሮል እያደረጋችሁ ማየት ትችላላችሁ። እዚህ ጋር የራሳችሁ ፕሮፋይልም ገብታችሁ ማየት ትችላላችሁ ማለት ነው። የራሳችሁን ፕሮፋይልም ማየት ትችላላችሁ። በነገራችን ላይ በጣም ብዙዎቻችሁ እንደምትናደዱ ገብቶኛል። ስለዚህ ያሳያችሁ በነገራችን ላይ የሚለው ቃል እንደሰለቻችሁ
ከዛሬ በኋላ በነገራችን ላይ ያለው ቪዲዮ አልሰራም። የኢትዮጵያን ሕዝብ ይቅርታ ለመጠየቅ ሰይፉ ላይ እንቀርባለን።